देखी कैसे नाम हुए फिक्रे वे आरी थे क्रिस्वस अंतिमो በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ አደረሰን። ክርስቶስ ተንሣ እሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም እሚኢዝየሰ ኮነ ፍስሓ ወሰላም። ይህ ቃል በቤተ ክርስቲያናችን ስርዓት መሰረት ክርስቶስ ከተነሳባት ቅጽበት ከዕለተ እሁድ ጀምሮ እስከ ርደተ መንፈስ ቅዱስ ወይንም መንፈስ ቅዱስን ለዓለም ወይንም ለቅዱሳን ሐዋርያት እስከ ላከባት ዕለተ ሰንበት እሁድ ድረስ በሐምሳ ቀናት የጸሎት ሁሉ መጀመሪያና ማጠቃለያ የሰላምታም መለዋወጫ መጀመሪያም ይሆነ የሚነገር የድህነት የነጻነት የድል የሰላምና የደስታ አዋጅ ነው። ወደ አማርኛ ተብራርቶ ሲተረጎም ክርስቶስ በታላቅ ኃይልና በጽኑ ሥልጣን ከሞት ተነሳ። ሰይጣን የተባለ ዲያብሎስን በማይፈታ ጽኑ ሥልጣን አሰረው። አዳምንም ወይንም የሰውን ዘር ሁሉ ከዘላለም ሞት አድኖ ነጻ አወጣው። ስለዚህም ማለትም ክርስቶስ በሞቱ ኃጢአታችንን ደምስሶ ዲያብሎስን በሰው ልጅ ላይ ከነበረው ሥልጣኑ ሽሮ ሰውንም ከዲያብሎስ ተገዥነት ነጻ ስላወጣው ከዛሬ ጀምሮ ደስታና ሰላም ለሰብአዊ ፍጡር ሁሉ ሆነ ማለት ነው። አምላካችን እግዚአብሔር እንደኛ ጥበብ ወይንም ደግነት ሳይሆን እንደ ቸርነቱ ብቻ ይችን ጊዜ ከሕይወታችን ተጨማሪ አድርጎ በነጻ በመስጠት በሕይወት ጠብቆ ይህንን ታላቅ ዕለት እንድናይና የቅዱሱ ታሪክ ተካፋዮች እንድንሆን ስለፈቀደልን የተመሰገነ ነው። አሁንም በማያልቀው ልግስናው የንስሐ ጊዜን ጨምሮልን የዛሬ ዓመትን በሕይወት አቆይቶን ቸርነቱን እንድናወራ ፍቃዱ ይሁንልን። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ቁጥር 5። ይህ ዕለት ለክርስትናው ዓለም ሁሉ ታላቁ ቀን ነው። ምክንያቱም የ5500 ዘመን የድህነተ ዓለም ተስፋ ፍጻሜ ያገኘበት ዕለት ስለሆነ ከስነ ፍጥረት ሁሉ በተለየ መልኩ ልዩ ሆኖ የተፈጠረው ሰብአዊ ፍጡር ከወደቀበት የተነሳበት ከሞት ወደ ሕይወት የተመለሰበት ከ5500 ዘመን ለዲያብሎስ ተገዥነቱ ነጻ የወጣበት በአጠቃላይ በአንድ አረፍተ ነገር ሲገለጥ ሰብአዊ ፍጡር ከአምላኩና ከአባቱ ጋር ታርቆ እንደገና የልጅነት መብቱ ተመልሶለት የወራሽነት መብቱ የተረጋገጠበት ዕለት ነው። ይህ ዕለት ይህ ዘመን ይህ ታሪክ ለሰብአዊ ፍጡር ሁሉ
ሶስተኛው የታሪክ ምዕራፍ ነው። አንደኛው የታሪክ ምዕራፍ አምላኩን መስሎ በክብርና በታላቅ እንክብካቤ በገነት ለሰባት ዓመታት ያሳለፈው የደስታና የሰላም ታሪክ ነው። ሁለተኛው ምዕራፍ ከወደቀባት ዕለት ጀምሮ ለ5500 ዘመናት ያሳለፈው የትካዜና የሞት የምርኮም ታሪክ ነበር። የዛሬው ሶስተኛው የታሪክ ምዕራፍ ደግሞ የድህነት ተስፋ የድህነት ሥራ በድል ተጠቃሎ ወደ ቀደመ ክብሩ የተመለሰበት የድል የደስታና የሰላም ምዕራፍ ሲሆን ይህ የታሪክ ምዕራፍ ከዛሬ 2007 ዓመታት በፊት የተጀመረ ምዕራፍ ነው። ለዚህም ዓመተ ምሕረት፣ ዓመተ ሰላም፣ ዓመተ ድህነትም ይባላል። ይህም የአምላክ የስጋዌው ዘመን ማለት ነው። ትንሣኤ ማለት ተንሳ ተነሳ ከሚለው የግዕዝ ግስ የሚወጣ ስም ሲሆን ጥሬ ዘር በመባል ይታወቃል። ወደ አማርኛ ሲተረጎም መነሳት ማለት ነው። ምን አይነት መነሳት ሲባል በቋንቋነቱ ብዙ አይነት ትርጉሞች አሉት። ከጥቂቶቹ መካከል ከመቀመጫ መነሳት፣ ከእንቅልፍ መነሳት፣ ከሞት መነሳት የመሳሰሉትን ትርጉሞች ሁሉ ሊሰጥ ይችላል፣ ወይንም ለመሳሰሉት ሁሉ ልንጠቀምበት እንችላለን ማለት ነው። ከሞት መነሳት የሚለው ወይንም የዛሬውን ትምህርታችንን የሚመለከተው ፍች ግን ትንሣኤ ወይንም መነሳት ሲባል ነፍስና ሥጋ በሞተ ሥጋ ምክንያት ተለያይተው ነፍስ ወደ አስገኛት ወደ እግዚአብሔር፣ ሥጋም ወደ ተገኘበት ወደ መሬት ወይንም ወደ መቃብር ከሄዱ በኋላ እንደገና በአንድነት ሕያው ሆነው በአንድ አካል በሕያውነት የመነሳቱ ሂደት ነው ትንሣኤ ወይንም መነሳት ወይንም የሙታን መነሳት የሚባለው። እንደሚታወቀው ወይንም መጽሐፍ ቅዱስ እንደሚነግረን አንድ ሰው ሲሞት ነፍሱ ወደ ፈጣሪ፣ ሥጋው ደግሞ ወደ ተገኘበት ወደ አፈር ወይንም ወደ መቃብር ይሄዳሉ። አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ፣ መጽሐፈ መክብብ 12:7። ስለዚህ በዚህ ትምህርታችን ትንሣኤ የሚለው ቃል ትርጉም ነፍስና ሥጋ ተለያይተው ከቆዩ በኋላ እንደገና በውህደት መነሳት ማለት ነው። ስለ ትንሣኤ ሙታን በብሉይ ኪዳን የተገለጸ ሲሆን ስለ ክርስቶስ ትንሣኤና በአጠቃላይም ስለ ሰብአዊ ፍጡር ከሞት በኋላ መነሳትን በተመለከተ ይናገራል። ለምሳሌም ስለ ትንሣኤ ሙታን ከተናገሩት ነቢያት መካከል እነ ነቢዩ ዳዊት፣ እነ ኢሳይያስ፣ እነ ዳንኤል ይገኙበታል። መዝሙረ ዳዊት 15:9፣ ትንቢተ ኢሳይያስ 26:19፣ ትንቢተ ዳንኤል 12:2። መድኃኒታችን ኢየሱስ ክርስቶስ ራሱ በዚህ ዓለም እያስተማረ በሚመላለስበት ጊዜ ትንሣኤን የማያምኑ ሰዱቃውያን በጠየቁት ጊዜ ስለ ትንሣኤ ብሉይ ኪዳንን እየጠቀሰ አስተምሯቸዋል። የማቴዎስ ወንጌል ምዕራፍ 22 ቁጥር 23። በመሆኑም የትንሣኤ ትምህርት በብሉይ ኪዳን መጻሕፍት የተነገረ ወይንም የተደገፈ ነው ማለት ነው። የክርስቶስ ትንሣኤ የመድኃኔ ዓለም የአዳኝነት ሥራው ማጠቃለያ፣ ክርስቶስ ሞትንና መቃብርን ዲያብሎስንና ሰራዊቱን ድል አድርጎ ያሸነፈበት የድል የደስታና የምሥራች መታሰቢያ ዕለት ነው። ለሰብአዊ ፍጡር ሁሉ ለመነሳቱ ማረጋገጫና የተስፋ መሠረትም ነው።
በዚህ ጊዜያዊ ዓለም ያለው አድካሚ ሕይወት ሁሉ እንደሚያልፍ እያንዳንዳችን ከሞተ ሥጋ በኋላ እንደገና ተነስተን ለዘላለም እንኖራለን ብለን ተስፋ ለምናደርገው ትንሣኤ ሙታን መተማመኛችንና ማረጋገጫችንም ነው። ክርስቶስ እንዴትና መቼ ተነሳ? መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ መለኮታዊ ሕይወቱን በቀራንዮ አደባባይ በመስቀል ላይ በፈቃዱ ለሰብአዊ ፍጡር ሁሉ መስዋዕት አድርጎ ሰጠ። ዮሴፍና ኒቆዲሞስ ሥጋውን በአዲስ መቃብር አሳረፉት። በአካለ ነፍስ ወደ ሲኦል ወርዶ ሲኦልን በረበራት፣ ባዶዋንም አስቀራት። በኃጢአት የታሰሩት ሁሉ ተፈቱ፣ የነጻነትን ድምጽ ሰሙ፣ ነጻነትንም ተቀዳጁ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመጸኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በሥጋ ሞተ፣ በመንፈስ ግን ሕያው ነው። በእርሱም ደግሞ ሄዶ በወህኒ ለነበሩ ነፍሳት ሰበከላቸው። አንደኛ ጴጥሮስ 3:18-19 የክርስቶስ መከራና ሞት በፈቃዱ የተከናወነ ቢሆንም ቅሉ የካህናት አለቆችና ፈሪሳውያን ምክንያት ነበሩ። ምክንያቱም ኢፍትሐዊና ኢሃይማኖታዊ የሆነውን መጥፎ ሥራቸውን በይፋ እያጋለጠ ይወቅሳቸው ስለነበረ በመቀኝነትና በተንኮል በቅንዓትም ተነሳስተው ያደረጉት ድርጊት ነው። ይህንን ሁሉ ካደረጉ በኋላ ግን ረክተው ተደስተው ተረጋግተውና ተዝናንተው ከተኙ በኋላ አንድ አስደንጋጭ ነገር ትዝ አላቸውና ሕሊናቸውን አናጋው። ይኸውም ክርስቶስ ስለ ራሱ ትንሣኤ አስቀድሞ የተናገረው ትንቢት ነበር። ስለዚህም ከእንቅልፋቸው እየባነኑ ተጠራርተው ወደ ገዢው ወደ ጲላጦስ እየገሰገሱ ሄዱ። በማግስቱም ከመዘጋጀት በኋላ በሚሆነው ቀን የካህናት አለቆችና ፈሪሳውያን ወደ ጲላጦስ ተሰበሰቡና ጌታ ሆይ፣ በሕይወቱ ገና እያለ ከሦስት ቀን በኋላ እነሳለሁ እንዳለ ትዝ አለን። እንግዲህ ደቀ መዛሙርቱ መጥተው በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለችና መቃብሩ እስከ ሦስተኛ ቀን ድረስ እንዲጠበቅ እዘዝ አሉት። ጲላጦስም ጠባቆች አሏችሁ፣ ሂዳችሁ እንዳወቃችሁ አስጠብቁ አላቸው። እነርሱም ሄደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁ። የማቴዎስ ወንጌል ምዕራፍ 27 ቁጥር 62-66 የካህናት አለቆችና ፈሪሳውያንም ከጥበቃ ክፍሎች ጋር በመሆን መቃብሩን በታላቅ ድንጋይ በጥንቃቄ አተሙት። ኃያላን የሆኑ ጥበቃዎችንም መርጠው በተጠንቀቅ እንዲጠብቁ በታላቅ ድንጋይ በታተመው መቃብር ዙሪያ አሰለፉ። ነገር ግን ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም በማለት ስለ ሕያው ቃሉ ተፈጻሚነት የተናገረው መድኃኔ ዓለም የተናገራት አንዲት ቃልን እንኳን ስለማትወድቅ እንደ ተናገረው ከተወሰነችው ጊዜ ወይንም ቅጽበት እንኳን ሳታልፍ በሦስተኛው ቀን ተነሳ። የታተመው ድንጋይም ሆነ በተጠንቀቅ የቆሙት ኃያላን ወታደሮች ምንም ኃይል አልነበራቸውም። ኃይላቸው ደከመ፣ ጆሮቻቸው መስማት ተሳናቸው፣ ዐይኖቻቸው ማየትን አቁሙ። በመሆኑም መቃብሩ ባዶ ሆኖ ተገኘ። ቅዱሳን መላእክትም ከሰማያት ወርደው ሕያውን ከሙታን ለምን ትፈልጉታላችሁ? በዚህ የለም፣ እንደ ተናገረ ተነስቷል በማለት መሰከሩለት። በወቅቱ የነበረውን እውነትም የእግዚአብሔር ቃል እንደሚከተለው ይገልጸዋል። በሰንበትም መጨረሻ በመጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ።
እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቆቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደ ተናገረ ተነስቷልና በዚህ የለም፣ የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው፣ እነሆም ነገርኳችሁ አላቸው። ሴቶቹም በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሂዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 እስከ 10። መድኃኒታችን ኢየሱስ ክርስቶስ በድል አድራጊነት ከሙታን ተለይቶ ከተነሳ በኋላ ወይንም ከተነሳባት ቅጽበት ጀምሮ እስከ እርገቱ ድረስ ለወንዶችና ለሴቶች በአንድነትና በየግል በቀንና በሌሊት በዝግ ቤት በመንገድም እየተገለጸ የተቸነከሩትን እጆቹንና እግሮቹን በጦር የተወጋውን ጎኑን በማሳየትና ከሞት የተነሳው እርሱ ራሱ መሆኑን የማይጨበጥ የማይዳሰስ የማይታይም መንፈስ እንዳልሆነ ለማረጋገጥ ተናገረ፣ ተራመደ፣ ተዳሰሰ፣ በላም። ከትንሣኤው በኋላ እየተዘዋወረ ራሱን ለሁሉም ግልጽ ያደረገበት ምክንያትም ኢፍትሐዊ በሆነው ሞቱ የተከዙትን በተለይ ተከታዮቹን ለማጽናናት፣ ትንሣኤው እውነት መሆኑን ቃል በቃል ለማረጋገጥ፣ እንዲሁም የመጨረሻ መመሪያዎችን ለደቀ መዛሙርቱ ለማስተላለፍና ለመሳሰሉት ነበር። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። የሐዋርያት ሥራ 1:3 ከትንሣኤው በኋላ ለሚከተሉት ሰዎች እንደሚከተለው ተገለጠ። በመጀመሪያ ለመግደላዊት ማርያም የዮሐንስ ወንጌል ምዕራፍ 20 ቁጥር 11 እስከ 18 ለመግደላዊት ማርያምና ለያዕቆብ እናት ማርያም ማቴዎስ 28:9 ለቅዱስ ጴጥሮስ ሉቃስ 24:34 አንደኛ ቆሮንቶስ 15:5 በኤማሁስ መንገድ ለሁለቱ መንገደኞች ለሉቃስና ለኒቆዲሞስ ሉቃስ 24 ቁጥር 13 ከቶማስ በስተቀር ለቀሪዎቹ ሐዋርያት የሉቃስ ወንጌል 24:36 ዮሐንስ 20:19 በስምንተኛው ቀን በዳግም ትንሣኤ ማለት ነው ቶማስን ጨምሮ ለሐዋርያት ሁሉ የዮሐንስ ወንጌል 20:26-29 ለሰባቱ ሐዋርያት በገሊላ ባህር የዮሐንስ ወንጌል 21:1-3 ለ500 ሰዎች ማቴዎስ 28:16-20 አንደኛ ቆሮንቶስ 15:6 የጌታ ወንድም ለሚባለው ለያዕቆብ አንደኛ ቆሮንቶስ 15:9 በዕለተ ሐሙስ ባረገበት ቀን ለሐዋርያት የሉቃስ ወንጌል 24:44 ካረገ በኋላ ለቅዱስ ጳውሎስ በደማስቆ የሐዋርያት ሥራ 9:1-9 አንደኛ ቆሮንቶስ 15:8 መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ ወደ ዓለም ሄደው የምሥራቹን እንዲናገሩና ሁልጊዜም ከእነርሱ እንደማይለይ ቃል በመግባት የመጨረሻ ትእዛዛትንም ለደቀ መዛሙርቱ እንደሚከተለው አስተላለፈ።
እንግዲህ ሂዱና አህዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ማቴዎስ 28:20 የሰው ልጅ ትንሣኤ። ይህ የክርስቶስ ትንሣኤ ለሰው ልጆች ከሙታን ተነስተው ለዘላለም ለመኖራቸው ማረጋገጫና መተማመኛ እንደሆነ በመግቢያችን አይተናል። መጻሕፍትም እንደሚከተለው ይናገራሉ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና፣ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። አንደኛ ቆሮንቶስ 15:20-22 በመሆኑም የሰው ልጅ እንዴት ነው የሚነሳው የሚለውን ደግሞ ባጭሩ እናያለን። በሕይወተ ሥጋ ከክፉ ሥራ ተለይቶ በፍጹም እምነት በክርስቶስ መኖር አዲስ ሕይወት በመሆኑ የእውነተኛ ክርስቲያን የመጀመሪያ ትንሣኤው ዓለምን ባዳነው በመድኃኔ ዓለም በኢየሱስ ክርስቶስ አምኖ እንደ ፈቃዱ መኖር ነው። ሁለተኛው ትንሣኤው ደግሞ ከሞተ ሥጋ በኋላ የሚኖረው ትንሣኤ ወይንም መነሳት ነው። ከሞተ ሥጋ በኋላ ሁሉም የሰው ዘር እንደገና የመነሳት ዕድል ቢያገኝም አነሳሱ ግን በምድራዊ ሕይወቱ የተመሠረተ ነው። ይህም ማለት የክብርና የውርደት የሚባሉ ሁለት የትንሣኤ ዓይነቶች አሉ። ምድራዊ ሕይወቱን በጽድቅ ያሳለፈ የክብር ትንሣኤን፣ በኀጢአት ያሳለፈ ደግሞ የውርደት ትንሣኤን ይነሳል ማለት ነው። በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም እፍረት ወይም ሐፍረትና ወደ ዘላለም ጉስቁልና ይሄዳሉ። ዳንኤል 12:23 በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም የሰሩ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ ይወጣሉ። በዚህ አታድንቁ። የዮሐንስ ወንጌል 5:28-30 እንደ ልዑል እግዚአብሔር ቃልና በዘወትር ኑሯችን በግልጽ እንደምናውቀው ሰው የሆነ ሁሉ ሞተ ሥጋን የማይቀምስ የለም፣ ወይም በሞተ ሥጋ አማካኝነት ከዚች ከምናያት ዓለም ቀኑን ጠብቆ ይለያል ማለት ነው። ሞተ ሥጋ የሁሉም ሰው የጋራ ድርሻ ወይንም ዕድል ፈንታ ነው። ሞተ ሥጋ ለሰብአዊ ፍጡር የምድራዊ ሕይወቱ ፍጻሜ ወይም መጨረሻ ነው። በውኑ የሰውን ልጅ ሁሉ ለከንቱ ፈጠርኸውን? ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው? መዝሙረ ዳዊት 88:48 ስለዚህ በሞተ ሥጋ ምክንያት ሥጋና ነፍስ ተለያይተው ሥጋ ወደ ተገኘባት መሬት ወይም ወደ አፈር፣ ነፍስ ደግሞ ወደ አስገኛት ወደ እግዚአብሔር ከሄዱ በኋላ እንደገና ቀድመው እንደነበሩት ሆነው ተዋህደው በአንድ አካል ፍጹም ሰው ሆነው ይነሳሉ። ይህ የሙታን ትንሣኤ እንደገና ሕይወት ዘርቶ የመገኘቱ ወይም የመነሳቱ ሁኔታ ትንሣኤ ይባላል። አፈርም ወደ ነበረበት ምድር ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። መጽሐፈ መክብብ 12:7 ሆኖም ግን ሥጋዊ ሞት የምድራዊ ሕይወት ፍጻሜ እንጂ የዘላለም ሕይወት ፍጻሜ ባለመሆኑ ልንፈራው እንደማይገባ ተጽፏል። መፈራት የሚገባው አንገብጋቢው ነገር ግን የክፉ ተግባር ወይንም የኃጢአት ውጤት ብቻ ነው። ሞተ ሥጋ ግን ብንፈራውም ባንፈራውም የማይቀር ዕድል ፈንታችን ስለሆነ በመፍራት የምንፈጥረው ለውጥ የለም። ሰማያዊውን ወይንም ዘላለማዊውን ቤታችንን ለመስራት ማለትም የበለጠ ወደ አምላካችን ለመቅረብ የንስሐ ጊዜን እንድናገኝ አምላካችንን መለመን እንችላለን። ከዚህ ያለፈ ግን ለዘላለም በዚህ ዓለም ለመኖር የምንለምነው ልመና አይኖርም። ስለዚህ መፍራት ክፉ ተግባርን ብቻ ነው። ክፉ ተግባር ራሱ ኃጢአት ሲሆን የኃጢአት ደመወዝ ደግሞ ሰማያዊ ወይም ዘላለማዊ
ሞት ነው። ስለዚህ መፍራት ያለብን ዘላለማዊውን ሞት ነው ማለት ነው። ይህ ማለት ለዘላለም ከአምላክ መንግስት መለየት ነው። ይህ ነው ሊፈራ የሚገባው። በመሆኑም ትኩረታችን ከሞተ ሥጋ በኋላ ባለው ሁኔታ ሊሆን ይገባል። ይህም ክርስቶስ ለአንዴና ለመጨረሻ ጊዜ ሕይወቱን ሰውቶ መስዋዕት ሆኖ አድኖን ሙሉ የልጅነትና የወራሽነት ሥልጣንን ሰጥቶናል። ከዚህ በኋላ ክብራችንን ጠብቀን አባትነቱን መስዋዕትነቱንና ልጅነታችንንም አክብረን እንደ እርሱ ፍቃድ ከኖርን የክብርን ትንሣኤ ተነስተን የዘላለም የአባታችንን መንግሥት እንወርሳለን። አንድ ልናውቀው የሚገባ ነጥብ ግን ይህ የተሰጠው የዘላለም ድህነት እንዲሁ በሰብአዊነታችን ወይንም ክርስቲያን ተብለን በመጠራታችን ብቻ በውርስነት የሚተላለፍ ሳይሆን ክርስቲያናዊ ሕይወትንና ክርስቲያናዊ ስነ ምግባርን የሚጠይቅ ነው። ለዚህም ነው ትንሣኤ ዘለክብር እና ትንሣኤ ዘለሐሳር የሚጠብቀን፣ የክብርና የውርደት ትንሣኤ ማለት ነው። መንግሥተ ሰማያትና ገሃነመ እሳት ማለት ነው በሌላ አባባል። ስለዚህ የግላችን ምርጫ ነው፣ የትኛውን ትንሣኤ መነሳት እንደምንፈልግ መምረጥ ብቻ ነው። ምናልባት ዲያብሎስ ታሰረ፣ አዳም ነፃ ወጣ እያልን ተዝናንተን ክርስቲያናዊ ሕይወታችንን ረስተን በስም ክርስቲያንነት እየተመካን እንዳንታለል። ዲያብሎስ ከመብት ጥያቄው ተሻረ እንጂ በእስር ቤት እንዳለ ወንጀለኛ እጆቹንና እግሮቹን ታስሮ መንቀሳቀስ የማይችል እንዳይመስለን። የምርጫ ጉዳይ ነው። እኛ መርጠን ለእርሱ የተጋለጥን ሆነን በፈቃዳችን ከተከተልነው የመቀበል መብትና እንደገና የመማረክ ኃይል አለው። ለዚህም ነው ይህ የሚሰበከው ሰላምና ደስታ ለሁላችን ወይንም ለዓለም ሁሉ በባለቤትነት ከተሰጠ ከ2000 ዓመታት በላይ አልፏል። ዓለም ግን አሁንም ከደስታና ከሰላም ፍጹም የተራቆተ ነው። ለምን? ዲያብሎስ አሁንም እርሱን የሚከተሉትን ይዞ የመሞት ኃይል ስላለው ነው። ከአምላክ ዘንድም መብት ተሰጥቶታል። የመጻሕፍቶችን ቃልና ትእዛዜን ትተው ወደ አንተ ከመጡ እኔንም ጥፋታቸው አያሳዝነኝም። ሦስተኛ መቃብያን 12:3 ይህ ከእግዚአብሔር ለዲያብሎስ የተሰጠ መልስ እንደሆነ ተገልጾ መጽሐፈ መቃብያን በሚባለው መጽሐፍ የሚገኝ ነው። ሊቀ ሐዋርያት ቅዱስ ጴጥሮስም በመልእክቱ በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። አንደኛ ጴጥሮስ 5:8 እኛ ግን የመቃወምና አንፈልግም የማለት ሙሉ ነጻነትና ኃይል አለን። ስለዚህ ዲያብሎስ ታሰረ ማለት እኛ በፈቃዳችን ካልተከተልነው በስተቀር እርሱ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ ወይም አዳም የዲያብሎስ አገልጋይ፣ ሔዋን የዲያብሎስ አገልጋይ ተብለን እንደነበረው እንደ ጥንቱ አሁን በዚያ አይነት መልኩ በእኛ ሕይወት ሕጋዊ ሥልጣን የለውም። ያ የዲያብሎስ ሥልጣን እና የሰው ልጆች ለእርሱ ተገዥነት በመድኃኔ ዓለም ሞትና ትንሣኤ ተሽሯል ማለት ነው። ከአሁን በኋላ በዓለም መድኃኒት በመድኃኔ ዓለም በኢየሱስ ክርስቶስ የሚያምንና እንደ እርሱ ፍቃድ በእርሱ ስር የሚኖርም ሁሉ አይሞትም። ቢሞት እንኳን ይነሳል፣ ለዘላለም በሕይወት እንደገና ይኖራል። ምክንያቱም እርሱ ትንሣኤና ሕይወት ነውና። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። የዮሐንስ ወንጌል 11:25-26 ትንሣኤና ሕይወት የሆነው ጌታ አምላክ መድኃኔ ዓለም ለሕይወትና ለክብር ትንሣኤ ያብቃን። ክርስቶስ ተንሥአ እሙታን በአብይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ኮነ ፍስሐ ወሰላም ወስብሐት ለእግዚአብሔር አሜን።